እንደምታዩት ክሮማችን እንደዚህ የአንድሮይድ ስልካችን ክሮም እንደዚህ ዳርክ ሞድ ሆኗል። እንዴት ዳርክ ሞድ እንዴት እንዳረኩት በጨለማ ማለት አይናችሁን እንዳያማችሁ እንዴት ዳርክ ሞድ ማድረግ እንደቻልኩ ዛሬ ያሳያችኋለሁ። በኃይል ነኝ ከኦብሊቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ለዚህ ቻናል አዲስ የሆናችሁ ቻናልን ሰብስክራይብ በማድረግ አዳዲስ የቴክኖሎጂ ቪዲዮዎችን እና አዳዲስ ትምህርታዊ የሆኑ የስልክና የተለያዩ የላፕቶፕ ትምህርቶችን እንዲሁም እናንተ በጠየቃችሁ መሰረት የተለያዩ ቪዲዮዎችን እንሰራለን። ለማንኛውም ላይክ እና ኮመንት ማድረግዎን አይርሱ። ክሮማችሁ ላይ እንደገባችሁ ቀጥታ እዚህ ሶስት ነጠብጣቧ ላይ እሷ ላይ ክሊክ ታደርጋላችሁ። እሷ ላይ ክሊክ እንዳደረጋችሁ እዚህ ጋር ሴቲንግ የሚል አለ። መጨረሻ ላይ ሴቲንግ የሚለው ላይ ክሊክ ታደርጋላችሁ። ሴቲንግ ላይ ክሊክ እንዳደረጋችሁ ወደ ታች ትወርዳላችሁ። ከዛ እዚህ ጋር ቲም የሚል አለ፣ ቲምስ የሚለው አለ። ቲምስ የሚለው ላይ ክሊክ ታደርጋላችሁ። ቲምስ ላይ እንደነካችሁ ሶስት ነገሮች አሉ። የመጀመሪያው ሲስተም ዲፎልት አለ እና ሁለተኛው ላይት አለ፣ ሶስተኛው ዳርክ አለ። ሲስተም ዲፎልቱ ዳርክ ቲሙን ኦን የሚያደርግላችሁ ዲቫይስ ባትሪ ሴቨር ኢዝ ኦን ሲሆን ነው የሚላችሁ ማለት ነው። ምን ማለት ነው ይሄ? የስልካችሁ ባትሪ ሴቨር ሞድ ከሆነ ሴቭ እንዲያደርግ ካረጋችሁ ስልካችሁን ይሄ ምን ይሆናል ማለት ነው? ዳርክ ይሆናል ማለት ነው። ክሮማችሁ ዳርክ ይሆናል፣ ጥቁር ይሆናል ማለት ነው። ስልካችሁ ባትሪ ሴቨር ሞድ ከሆነ ማለት ነው። ሁለተኛው ደግሞ ላይት የሚለው ደግሞ ላይት ያው ነጭ ነው። ነጩ ላይት ሞድ ላይ ሲሆን ነው ነጩ ማለት ነው። ሶስተኛው ደግሞ ዳርክ ሞድ ነው። ሶስተኛውን ስመርጡ ደግሞ እንደዚህ ዳርክ ሞድ ይሆንላችኋል ማለት ነው። ለዚህ ቻናል አዲስ ሆናችሁ ቻናልን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም የቪዲዮ ከተመቻችሁ ላይክ፣ ኮመንት፣ ሼር በማድረግ እንድተባበሩኝ ጠይቃችኋለሁ ማለት ነው። አመሰግናለሁ። We'll be right back.